ሁላችንም ትኩረት አድርገን ሊመለስ ወይም ልንወያይበት የሚያስፈልገው ብዙ ጊዜ ሲባል የምንሰማው ነገር አለ። ስለ ሎካል ቤተክርስቲያን ጋር ያለ ህብረት እና አንድነት ሳይኖር ወይም ሳይደረግ ስለ ዩኒቨርሳል ቸርች እየተባለ በመድረክም ሲወራ ሲነገር እንሰማለን። ግን ብዙ ጊዜ በሎካሉ ላይ ምንም ህብረትን እና አንድነትን አይታይም። እንደገና አገልጋዮች ደግሞ አሁን ቅድም ኦኬም አንስተው ነበር፣ አሁን ቤተክርስቲያን የሚባለው ነገር ሰው እንደፈለገ አክሮፎን ቤተክርስቲያን ይከፍታል፣ 5-6ም ሆኖ ጓደኛ ሆኖ ቤተክርስቲያን ይከፍታል። እንዲህ አይነት ነገር አለ እና ያቺ ክርስቶስ የክርስቶስ ቤተክርስቲያን ተብላ የታሰበላት ቤተክርስቲያን በእርግጥ ያቺ ነች ወይ? ከእንደዚህ አይነት ነገር የተነሳ አንዳንድ ሰው በግል ጥቅምና በራስ ወዳድነት ህብረትን የሚያፈርሱ የሚበተኑ አሁን በቆሮንቶስ ላይ ያለውን ነገር የእግዚአብሔርን ቤተ መቅደስ የሚያፈርስ የሚለውን እንደፈለጋቸው የሚተረጉሙ ሰዎች አሉ። እነሱ ስለሚጀምሩት ቤተክርስቲያን ብልጽግና እና ወይም ሊጠሩበት ስለሚፈልጉት ስም ታይትሉ ነው እንጂ የሚገዳቸው ስለሚፈርሰው ህብረት ስለሚበተነው ህብረት ስሜት የማይሰጠው በዚህ ዘመን እንግዲህ ያየን ያለነው ነገር ብዙ ስላለ ማለት ነው። እና እንዲህ አይነት ነገሮች አሉ። ይሄን በመሆኑ ብዙ አገልጋዮች ወይም የእግዚአብሔር ሰዎች እንዲህ ከመሆኑ የተነሳ ሁሉ በየቤታቸው የተቀመጡ አሉ። አንዱ ሲጀምር ሲበተን፣ አንዱ እዚህ ጋር ወይ ተክሳጽን ይጠራል፣ አንዱ እዚህ ጋር ወይ ሐሳብን ይጠራል። አንዳንዱ ሰው ደግሞ ኢቭን ክርስትናን ህይወት አገልግሎት አድርጎ ከመሰብ የተነሳ ፓስተር ካልሆንኩኝ ወይም ቤተክርስቲያን ካልከፈትኩኝ ብሎ ቤተውን የሚያፈርሳለ ህብረትን የሚበትናለ እንዲህ አይነት ነገሮች አሉና እነዚህ ነገሮች በዚህ ዘመን እየበዙ ያሉ ነገሮች ናቸው። ሰው ሌላውን ሳያሰማራ ራሱን አሰማርቶ ቁጭ የሚል ሰው አለ። እና እነዚህ ሁሉ ነገሮች እንዴት ነው የሚታዩት? ጌታ ይባረክ። እግዚአብሔር መልካም ነው። መቼም ቤተክርስቲያንን እግዚአብሔር ሲያይ ዘጻት ምናምን እንደዚህ ይያለ አይደለም። እግዚአብሔር አንድ ቤተክርስቲያን ነው የሚያየው። የዛች ቤተክርስቲያን ራስ ደግሞ ልጁ ነው፣ ኢየሱስ ክርስቶስ ነው። ስለዚህ ሌላው ሰዋዊ ነው። ሌላው የሚደረገው በሰው እንጂ በእግዚአብሔር አይደለም። መቼም ከቤተክርስቲያን ጥቅም አገኛለሁ ወይ ማዕረግ አገኛለሁ ወይ ሹመት አገኛለሁ ብሎ ቤተክርስቲያን የሚጀምር ሰው ካለ ይሄ በጣም በጣም ቁጭ ብሎ ራሱን ሊያይ የሚገባው ነው። በመሰረቱ ቤተክርስቲያን ለጥቅም አይደለም የምትከፈተው፣ ወይም ጥቅም አይገኝም። እውነት ለመናገር ቤተክርስቲያን እኮ ሀብታም ነች። ምክንያቱም በሰማይም በምድርም ከምድር በታች ያለው ሀብት ሁሉ የእግዚአብሔር ነው። ቤተ ክርስቲያን ደግሞ የእግዚአብሔር አምባሳደር ነች። እዚህ በምድር ላይ ያለች ማንኛውም መንፈሳዊ በረከት ከሰማይ ወደ ምድር የሚመጣው በቤተ ክርስቲያን በኩል ነው። ይሄንን ስለሚያውቅ ዲያብሎስ ቤተ ክርስቲያን አንድ እንዳትሆን ዩናይት እንዳትሆን ያደርጋል። ሎካል ቤተ ክርስቲያን የለም ማለት አይደለም። ቤተ ክርስቲያን ቴሪቶሪያል ነች። ቴሪቶሪ ያላት የእሷ በዛ ቴሪቶሪ ውስጥ የእሷ ስልጣን አለ። ያ ማለት ግን ቤተ ክርስቲያን እኔ የእኛ ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን እየገፋች ወይም ጽዮንን እየገፋች ወይም ደግሞ ሮቦትን እየገፋች የእነሱን ምእመናን እየተሻማች በቃ አስራትና መባን ብቻ ሴንተር ያደረገ ነገር እያየን ከሆነ የምናደርገው ፐርፐዙን ስተናል። ግን እጅ ለእጅ ተያይዘን እንዲህ የእግዚአብሔር ኪንግደም እኮ በጣም ሰፊ ነው። በጋራ ሊሰራበት የሚገባ እንደውም እኔ በጣም የማዝነው በዚህ ነው። እዚህ እኮ ቅድም ወንድም ያብሽ እንዳለው የኮንፈረንሱ ጊዜ የምናየው ሰው ይህ ሁሉ ሰው ለካ ክርስቲያን አለ ወይ ብለን እስክንደነቅ ድረስ ነው የሆን ነው። አናቀውም ሰውን ራሱ። ግን ከሁሉ በላይ ደግሞ የሚያስጨንቀውና የሚያስደንቀው ደግሞ
ወይ ኦርቶዶክስ ቤተክርስቲያን ወይ ደሞ ሌላ ውጪ ቦታ ሄደን ኢትዮጵያዊ ያለውን ብዛቱን ስናይ ወንጌል ሰርተናል ወይ እኛ ወንጌልን እየሰራን ነው ወይ ብለን ራሳችን ሁሉ እንድንጠይቅ ያደርገናል። ለምን የሚጠፋውና ወደ ሲኦል የሚወርደው ሰው ብዛቱ እኛ አሁን ድነን ካለነውና ኢንጆይ ያደረግን ካለነው ሰው ጋር ሲመጣጣን በጣም በጣም የትይለለ ነው። ስለዚህ ብዙ ስራ ይጠብቀናል። ለዚህ ግን ምንድነው የሚያስፈልገው? ዩኒቲ ያስፈልገናል። አንድ እንደ በቃ ቀድም ያልኩ እንዳልኩት ይሄ አንተ ይሄንን እስቲ በዚህ በኩል ወንድሜ አንተ በርታ በዚህ በኩል ምን ልደግፍ አንተ ወንድሜ በዚህ በኩል እግዚአብሔርን ስራ እየሰራ ነው ምን ልደግፍ እየተደጋገፍ እየተነጋገር እየተመካከል አሁን እኮ መክዬ ይሄ ነገር አልታየም ግን መለያየቱ እየሰፋ ሄደ። ጥቂት ለዛውም ከውጪ ያላመኑ ሰዎች መጥተው ድነው ቤተክርስቲያን ቢሰፋ ቢጀመር ደስ ይል ነበር። አንዱ ካንዱ በመውሰድ ነው እስካሁን መብዛት ያለው እንጂ አዲስ ነፍሳቶችን በማዳን አይደለም። አዎ ወደሱ እየመጣሁ ነኝ። ልክ ነው። አሁን ትልቁ ነገር እኮ ይሄ ነው ማለት ቤተክርስቲያን ውስጥ ቤተክርስቲያንን የሚመሩት ሰዎች ሴንተር የሚያደርጉት በቃ የምእመናቸው ቁጥር በስቶ አስራትና መባ ለመሰብሰብ ከሆነ ሮንግ ነው። ይሄ ነው የመጀመሪያው ስህተት። ትልቁ ነገር ማን ነው ደረጀ ሲዘምር 20 ሰው ሰብስቦ ኪሳቹ ኪሴ ነው የሚል አይነት መሪ ከሆነ አስቸግ ግን ፎከሱ እኮ እኔ አሁን እግዚአብሔር ዘጻት ውስጥ ያለው እግዚአብሔር ሊናገረኝ ይችላል ውጣና ስራ ሊለኝ ይችላል። ቁጭ ብዬ ቤተክርስቲያንን ጠብቄ ጊዜው ሲደርስ በቃ ያልኩ ጊዜ አሁን ነው እግዚአብሔር ብሎ ሲለኝ ጥሬን ተቀብ ምንም ላይኖረኝ ይችላል ጥሬን ተቀብዬ እግዚአብሔር በዚህ ኤሪያ ላይ ያሰማራኝ ነው ብዬ ፓስተሬን ጠይቄ ብሌሲንግ ተቀብዬ ህዝቡ ፊት ቆሜ ተጸልዬ ወጥቼ መስክሬ ሰዎች ድነውን ትብሉ ይሄ ትልቅ ነገር ነው። ለኢንካሬጅ ልናደርገው የሚገባ ነገር ነው። እያንዳንዱ ሰው እንደዚህ አይነት ራይ ተቀብሎ ሲመጣ እጃችንን ጭነን ከጎኑ ቆመን እንዳበረረ ሰው አብረን ልንሸኘው አይደለም ከጎኑ ቆመን አንድ ሰው ቢድን በሰማይ ትልቅ የመላእክት ልልታ እንደሚሆን እግዚአብሔር ቃል ይናገራል። ለኛ ደግሞ ቤተክርስቲያን ራሱ ሰው ተጨመረ ማለት ነው። ለሱ ብቻ አይደለም ለኛ ለአጠቃላይ ለእግዚአብሔር ቤት ለጽዮን ተጨመረ ማለት ነው። ሰው አንድ ሰው ተጨመረ እዛ አይደለም ማየት ያለብን። ስለዚህ በዚህ አይነት ሜንታሊቲ እኔ አሁን ትልቁ ነገር መሪዎች እግዚአብሔር ቢረዳን ቁጭ ብለን አንድ ላይ ተሰባስበን እየተወያየ እየተመካከር ክፉ መቼም ሲመጣ በሀገራችንም የመጣው ክፉ ነገር በዘር በተለያዩ ነገሮች ተከፋፍለን እንዳንሰማማ ሰይጣን የሚፈልገው ይሄንን ነው። እኛ አሁን የኛ መንግስት ሰይጣን ከሚያቀደው እቅድ በላይ የሚያስብ መንግስት አለን የእግዚአብሔር መንግስት የሚባል። የኛ መንግስት ከዘር ከሃይማኖት ከቋንቋ በላይ የሆነ መንግስት ነው ያለን። ይሄንን አስበን ቁጭ ብለን እስቲ ወደ ኢስት እኮ ያለውን እኛ ልንደርሰው አንችልም። ወንድሜን እጁን ብንደግፈው ይደረሳል። እዚህ አካባቢ ሁለት አለን እንደው እውነት ለመናገር እግዚአብሔር ቢልና ቢፈቅድ እንዴ አንድ ላይ የምንሆንበትንስ መንገድ ብንፈልግ ከሌሉ ከጽዮን እንደገና መልሰን የምንቀላቀልበትን መንገድ ብንፈልግ ልዩነታችን እኮ ይቆጠር ቢባል በጣም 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 ጥቂት ነው። ኢቨን በአሰራር ደረጃ የማንስማማባቸው ነገሮች ምናልባት ከመቶ ውስጥ 10% ቢሆን 90% እንስማማለን ማለት ነው። ስለዚህ የማንስማማበትን 10% ቁጭ አድርገን በምናስማማበት 90% ብንሰራ ምን አለ? ስለዚህ እኔ አሁን የኛ የአመራሩ ላይ ያሉ ሰዎች ወይም ደግሞ በጣም የሚገርመው እዚህ ሀገር እኔ ያየሁት ነገር ቢኖር ምንድን ነው ትልቁ ነገር አንዳንዱ ምእመን መሪውን ኢንፍሉዌንስ ያደርጋል ምእመኑ ራሱ እና ይሄ ለምን ሆነ ይሄን ለምን አደረግ ሰው እኮ እኔ እኮ ከእግዚአብሔር ተቀብዬ እግዚአብሔር ተናግሮኝ በአመራር ደረጃ ተመካክረንበት በቃ እግዚአብሔር ተናግሮ አድርጉ ያለንን ነገር ስናደርግ ለምንድን ነው እኛ ሳናውቅ የሚደረገው? ለምንድን ነው ይሄ የሚሆነው ነገር የሚባል ነገር አለ። ከዚህ ነገር መውጣት መቻል አለብን። ምእመኑ አልኩኝ፣ ቅዱሳኑ መሪውን ማመን አለበት። መሪው ልክ የተለየ ጥቅም እንደሚያገኝ ማሰብ የለበትም። የእግዚአብሔርን ስራ ነው የሚሰራው። የእግዚአብሔርን መንግስት ለማስፋት ነው ሁል ጊዜ አእምሮ የተዘጋጀ የሆነው። እኔ የራሴን ስራ እየሰራሁ ነው የማገለግለው። ጊዜውን ሰጥቶ ራሱን ሰውቶ ደግሞ የሚያገለግል ሰው አለ። በተለይ አሁን እርቅ የሚባለው ነገር ከወንድሙ ጋር ቤተክርስቲያን ከቤተክርስቲያን ጋር ዘመንን ማስቆጠር የሌለበት ነገር፣ ከወንድም ጋር ያለውን ነገር
ሳትጨርስ መባህን እንኳን አትስጥ ፀሐይ እንኳን አትጥለቅብ የተባለው ነገር እየተተው ማን መለያየት የማይገባው አመታትን እየቆጠረ ሰው በቂም በቀል በመለያየት አትንኩት አትድረሱ በሚባል እየቀጠለ ያለው ነገር እስከመቼ እየቀጠለ ይሄዳል? መቼም አንዳንድ ጊዜ እኛ ያለንበት አካባቢ እዚህ ስለሆነ እዚህ ብቻ ይመስለናል። It is everywhere. ኢትዮጵያም አለ። አሁን እኛ እየተወያየን ያለነው እዚህ ያለነውን ብቻ ተመልክተን አይደለም። በጀስ ወርልድ ዋይድ ነው እያየን ያለነው። ምናልባት አንዳንድ አሁን በቴሌቪዥንም በምንም የሚከታተሉ በፌስቡክም የሚከታተሉ ካሉ እንደው እዚህ ያለውን ብቻ አስበን ፎከስ አንድ እንትን ላይ አድርገን እንዳይመስላቸው አይደለም። ጀነራሊ ነው እኛ አሁን እየተነጋገርን ያለ ነው። እንግዲህ ቃሉን ምንም ማድረግ አይቻልም፣ መለወጥ አይቻልም፣ አልተፈቀደልንም መለወጥ። ማክበር ነው ያለብን፣ መታዘዝ ነው ያለብን። ቃሉ የሚለው ከወንድም ጋር አንዳች ያለ ቢመስልህ ካለህ አይደለም እኮ ቢመስልህ በቃ መባውን አልቀበለውም። ስለዚህ ቁጭ አድርገውና መባውን ሂድና ከወንድም ጋር ጨርስና ሰላም ስትፈጥር ናና መባውን አቅርብ፣ ያን ይቀበላለው ነው። አሁን የምናቀርበው መባ እግዚአብሔር ይቀበለዋል ወይ እኛም እናቃለን፣ እሱም መልሳለሁ። ግን it is a sad story to be honest አንዱ ልንሳል እንገባበት ቅድሙ እንድሜ ሲል ክንዱ እንዳይገለጥ ካደረገው አንዱ ይሄ ነው ብዬ አስባለሁ እኔ። እና ስለዚህ ምንድን ነው እኛ አሁን እንደ ሰው አይደለም ማሰብ ያለብን፣ እንደ እግዚአብሔር ሰዎች ነው ማሰብ ያለብን። ምክንያቱም እኛ ያለን ልብ የክርስቶስ ልብ ነው፣ የተሰጠን ማይንድ የእግዚአብሔር ማይንድ ነው። እግዚአብሔር ቤተ ክርስቲያንን እንዴት ነው የሚያያት? ወንድሞቻችንን እግዚአብሔር እንዴት ነው የሚያያቸው? እህቶቻችንን እግዚአብሔር እንዴት ነው የሚያያቸው? እዛ እግዚአብሔር ያለበት ቦታ ሆነን በእግዚአብሔር አይን ሰዎችን ማየት ካልጀመርን በስተቀር እግዚአብሔር ስለ ወንድሞቼ የሚያስበውን ሐሳብ እዛ ቦታ ሆኜ በእግዚአብሔር ማይንድ እማላስብ ከሆነ ድረስ ሁል ጊዜ ሰው ሰው ነው፣ ስተት አለ። ሁል ጊዜ በዛ ስተት ላይ እየተነሳው ሰውን ጀጅ እያደረኩ ነዋሪ ይሆናለሁ። ግን እግዚአብሔር ከዚህ ስለሚያወጣን እግዚአብሔር ጥሩ ጅምሮች አሉ። አሁን እግዚአብሔር እየረዳን ነው በብዙ ኤሪያ። አሁን ከድሮ የተሻሉ ነገሮች አሉ። እኛ አካባቢ እንኳን ብናየው ሌላው አካባቢ ያለው እኔ በጣም የማዝነው ግን በእርግጥ ወንድማችን ክርስቲያን ነው። ክፍፍሉ ከመንግስት ሲመጣ የመንግስት ነገር ቶሎ እኛ ጋር መጣ። ሰላሙ እዛ ሲፈጠር እኛም ጋር እንደዚህ አይደለም፣ ቫይስ ቨርሳ ነበር መሆን የነበረበት። እኛ ነበርን ሰላም አውርደን መንግስት ጋር ሰላም እንዲወርድ ማድረግ ያለብን። ፈርስት ኦፍ ኦል እኛ ጋር ሰላምን መጥፋት አልነበረበትም፣ ሰላም ከእኛ ጋር ወደዛ መፍሰስ ነበረበት። ግን እንደ እድል ሆነና አሁን እንጃ በዓለም ተጽዕኖ ስር ወደቅን። አሁን ይሄ ነገር መለወጥ አለበት፣ በዚህ መቀጠል የለብንም። ለመለወጥ ደግሞ ምንም ሌላ አሁን ይሄ ሱፐርናቹራል ምንም አይደለም የሚያስፈልገው። ምክንያቱም እግዚአብሔር አይደለም ይሄን ያደረገው እኛ ነን። የእኛ አእምሮ መለወጥ ብቻ ነው የእኛ ኦኬ፣ በቃ ጌታ ሆይ ያንተ ሀሳብ አይደለም ሲሄድበት የነበርኩ መንገድ፣ ግን ያንተን ሀሳብ እከተላለሁ ብሎ ወደዛ እውነት መመለስ ነው። ሲምፕል አዝ ዛት። አንተ አሁን እንደ መሪ በእግዚአብሔር ቤትም እንደኖረ ሰው እግዚአብሔር ቢፈቅድ እና ብንኖር በቀሪው ዘመን ቤተ ክርስቲያን ሆና ልታያት የምትፈልገው አንተም ደግሞ ባለህ ድርሻ ይህንን አደርጋለሁ ብለህ የምትለው ነገር ምንድን ነው? ከዚህ በኋላ ያለኝን ዘመኔን እግዚአብሔር በረዳኝና አቅሜ በፈቀደ መጠን የእግዚአብሔር ቤት የእግዚአብሔር ቤተ ክርስቲያን ዩናይትድ ሆና እግዚአብሔር በሚፈልገው አይነት ደረጃ አድጋ የተባለውን ቴሪቶሪ ወርሳ ድንበራችን ሰፍቶ እዚህ አገር ላይ ተጽዕኖ ኖሯት የኛ የዚህ የአውስትራሊያ ቤተ ክርስቲያን ተጽዕኖ ኖሯት መንግስትን ተጽዕኖ የምታደርግ ህብረተሰቡን ተጽዕኖ የምታደርግ ሶሻሊ ካልቸራሊ በማንኛውም ኤሪያ ተጽዕኖ አሳዳሪ ቤተ ክርስቲያን ሆና ማየት ፈልጋለሁ። ትልቁ ምኞቴ ለዚህ ደግሞ እግዚአብሔር በረዳኝና እኔ ማቅሚ በፈቀደ መጠን አስተዋጽኦ ለማድረግ የግሌን እኔ በዚሁ ቃል ገባለሁ። ይሄን ነው ማድረግ የምችለው። አሜን። ጌታ ይባርክ። በጣም በጣም ጌታ ይባርካችሁ ማለት እፈልጋለሁ። ማለት ይሄ እኮ ቀላል አደ ሲስ ጌታ ይባርክ። አይ ኖ ኦፍ ዋት ኢት ሚን አይ ኖ ሀው ማች ኢት ኮስት። እንዲህ ቀላል አይደለም።
እዚ ላይ አሁን እንደዚህ ተደርጎ ሲታይ so simple የሚሰራውና የሚያደርገው ሰው ግን በውስጡ የሚያልፈው ሰው ግን ያቀዋል እና አንድ ነገር አምናለሁ ከሰው ሳይሆን ወይም ከሆነ ነገር ይገኛል ብላችሁ ሳይሆን ብድራታችሁን ትኩር ብላችሁ አይታችሁ ለዛ ብድራት ስለምትሰሩ እግዚአብሔር በብዙ ነገር እንደሚባርካችሁ አምናለሁ። ጌታ ይባርካችሁ። I'm more than happy ትብብራችን ይቀጥላል። እናንተ ጌታ ይባርካችሁ። እዚህ ደግሞ ያሉትን ወገኖችን I'm happy በጣም በጣም እግዚአብሔር ሰዎች ናቸው እነዚህ ሰዎች እግዚአብሔር ደግሞ ለኔ የሰጠኝ ወንድሞቼ ናቸው። ጌታ ይባርካችሁ ልላችሁ ወዳለሁ። በዚህ ደግሞ የሚከታተሉንም ሰዎች እግዚአብሔር በዚህ አልፎ የሚናገራቸው ነገር ካለ እና የተበላሹ ትዳሮችን የሚፈወሱ ከሆነ ሌሎች ነገሮች ሁሉ እንትን የሚል ከሆነ ክብሩን ለእግዚአብሔር እንዲሰጡ በዚሁ አሳስባለሁ። ጌታ ይባርካችሁ። መሪዎች ያው ጥፋት የሚያማግለል ይሄ የክርስቶስ ባህሪ አይደለም። የኛ ያለን የክርስቶስ ተከታይነት ትዝላችሁ እንደሆነ በሐዋርያት መጽሐፍ ላይ አንጾኪያ ላይ ደቀ መዛሙርቱን አዩዋቸው ሲያዩዋቸው በእነሱ ላይ የሚታየው ኢሜጅ እና ህይወት የክርስቶስ ነው እና አይቶ ስም እንደሰጧቸው መጽሐፍ የሚናገረው በሐዋርያት መጽሐፍ ላይ እና የኛ ባህሪ ስናገለግል ስናስተምር ይዘን የምንወጣው ኢሜጅ የክርስቶስ ስለሆነ በወንድሞች መሃል መለያየትን ባንፈጥር ባንለይ ወገንተኝነት በአገልጋዮች ላይ ባይኖር መልካም ነው። እንደዛ አይነት አገልጋዮች ካለን ንስሐ ብንገባና ብንመለስ የክርስቶስ ተልእኮ ምን ወደዛ ማንነት ብንመለስ መልካም ነው ብዬ እላለሁ። አንዳንዴ ትንሽ ነቢ ስብከት ሲሰበቅ አንዳንድ ሰዎች ችግር ውስጥ እያሉ ቅዱሳኖች አግናገሩ የምንሰብከው ስብከት ያንዱን የሰውየው ህይወት እኛ በቃል አስበን ሳይሆን በቃል ስንናገር የሱ ህይወት ድካም እሱ ያለበትን ስንነካ እኔ አንዳንዴ ለብቻ ለይተን የምናጠቃ ሁሉ ይመስልና ሊቃወመንም ሁሉ ይችላል። እሱ የአገልጋዮች ተቃወሙ የሚያስብል ነገር ሳይሆን በሌላ መልክ እግዚአብሔር በቃሉ እየተናገረን እንደሆነ ልንገነዘብ ቅዱሳኖች ስለሚገባን በዛ ኤሪያ ላይም ትንሽ በሁለቱም መንገድ ብናይ መልካም ነው ብዬ እላለሁ። ነው ጌታ መልካም ነው። ልዩነቶች በቅዱሳኑና በመሪ መካከል ረዘም ሰፊ ጋፕ አለ። አዎ አለ። ስራ ራሱ ጋፕ እንዲኖር ያደርጋል። ብዙ ጊዜ ቢዚ ናቸው። ብዙ ጊዜ ጊዜያቸውን የሚያጠፉ በጸሎት ያንን ያቀዱትን በማስፈጸም ጊዜ ያጠፋሉ። አዎ ትንሽ የጋፕ ሊኖር ይችላል። እሱ ብቻ ኢንፎርሜሽንም ጋፕ ሊኖር ይችላል እና የምትጠበቅ እንደ ሊደርሺፕ ሁሉ ነገር በሊደርሺፕ ኤሪያ ነው። በመንፈሳዊ ሊደርስ በጣም ኦፕን ነው፣ ያስተምራል፣ ያለውን ይሰጣል፣ ነርቸር ያደርጋል እያንዳንዱም ይመን። ግን በአድሚኒስትሬቲቭ ላይ ያለውን ነገር ኢች ኤንድ ኤቭሪ ዲቴል በየቀኑ በየሰዓቱ የሚነገር ነገር አይደለም። በአሰራር ላይ እኔ ትንሽ የመጣሁትም ከሌላ ከአድሚኒስትሬቲቭ ባክግራውንድ ስለመጣሁ በመንፈሳዊ ዘርፍም አይቻለሁ። በአድሚን ያለው ነገር ይጠበቃል። አንዳንዴ በቸርች ውስጥ መሪዎች የሚያሳልፉትን ነገር በሚኢመን መሀል የሚሆነውን ነገር
ሁሉ አይናገሩ ሊይዙት ግድ ይላልና የያንዳንዱ ምእመን ህይወት ይዞ ይጸልያሉ። የያንዳንዱ ምእመን ህይወት አለ። የዚህ ሁሉ ምእመን ሁሉ እነኚህ ሊደሮች ናቸው፣ መሪዎች ናቸው ይዞ በጌታ ፊትም የሚቀርቡ። ስለዚህ እነሱንም ልንረዳቸው ይገባል ብዬ አስባለሁ። ሌላ የተነሳ ሐሳብ አለ ስለ ሎካል እና ዩኒቨርሳል ቤተክርስቲያን በሚል አንዳንዴ የሚነሳው የተለመዱ ለምን ዩኒቨርሳል አንድ ነን ብለንም እናወራባቸው ኬዞች አሉ። አዎ ጌታ ቤተሰብን አስቀምጧል። ሎካል ቤተሰብ አለ። ከሎካሉ ጋር አንድ ሳንሆን ዩኒቨርሳል ሄደን ብንል ትንሽ አንድ ትምክህትም ያስመስላልና እዚህ ያለውን ወንድም ጀንት አለ አይደል፣ አንድ ካልቸር አለን፣ አንድ አስተሳሰብ ከአንድ ባክግራውንድ ይመጣን ቶሎ የእግዚአብሔርን ሐሳብ አብሮን ማስራት የምንችል ቤተሰብ ይያለ። ሌላ ካልቸራሊ አንድ አካል አይደለንም ብዬ አይደለም፣ ካልቸራሊ በላንጉጅ በብዙ ነገር የምንለያየውን ሄደን አብረን ማስራቱ ትንሽ ይከብደናል። ለምን ካልቸሩን አዳፕት ማድረግ ባይተሰል ኢትቴክስታይ እኔ ወደዚህ ሀገር መጥቼ ያለውን ካልቸር ያለውን ሲስተም እስከሆነ አልጨረስኩት እለት እለት አዲስ ነገር አያለሁና። ስለዚህ ግን ከሌላ ቸርቾች ለምሳሌ ሌላ እንግሊዘኛ ከሚያወሩ ውጪ አሁን ከእንግሊዘኛዎቹ ጋር ኢንተግሬት ማለት ይከብዳል። እጃል እንግሊዘኛ ቸርቾች እኛ በእኛ ቸርች መጸለይ እንፈልጋለን፣ ልክ ስመጣን ጸልን በረከካለን ቸርችና እንግሊዘኛ ቸርች ሲሄድ ልክ ስንገባ ለራስ ዳንስ ብሎ ተነስተው ይዘምራሉ። በጣም እንዴት ሳንጸልይ ጌታን ፊት ሳንፈልግ ለምን እኔ የመጣውበት ካልቸር ልክ ቸርች ስንገባ መንበርከካለብን። እነሱ ሲመጡ ባመልኮ ይጀምራሉ ልክ ሲመጡ እና የተለያዩ ነገሮች ናቸው። እኔ እዚህ የመጣዋቸው ልጆች ያዩት እንደ ቤተክርስቲያን ሳይሆን እንደ ሴሪሞናል ነው ያዩት። ለምን ናቸው ማለት አይደለም፣ ግን ያው እንዴት ነው ከነሱ ፐርስፔክቲቭ አንፃር ነው ያወራውኝና። ስለዚህ ሎካሊ ብዙ ማስራት ያለብን ነገሮች አሉ። እዚህ ሀገርም ኢትዮጵያም ቢሆን ይሄንን ሚዲያ የሚከታተሉ አስ ሎካል በአካባቢያችን ካሉ ክርስቲያናዊ ቤተክርስቲያን ጋር ያለን አንድነት የጠነከረ ሊሆን ይገባል ብዬ አምናለሁ። ያ ቢሆን የእግዚአብሔር ሐሳብ የእግዚአብሔር ፍቃድ እግዚአብሔር በእኛ ይሁን ሊሰራ ያለው ነገር እናፈጥነዋለን እናሮጠዋለን። በእኛ የቆመ በእኛ ብዙ ማሄድ አልተቻለ እግዚአብሔር ሐሳብ በአንድነት ብዙ ማስራት እንችላለን። አንድ አምሳሉ ሚላን ሰው እንደተባለ በሀገር ይጥራት በሀገርኛ ይጥራት ብዙ ሰው ሸክም ነው። ብዙ ሰው አምሳሉ ያመጣል ይባል ሸክም ነው አመጣው። አምሳ ሰው ግን እንደ ቀላሉ ያመጣዋል፣ ሳይከብደው ሳይረክመው ሳያፈላልግ በቀላሉ ያመጣዋል። እና የእግዚአብሔርን ሐሳብ እንደ አካል ከተጠራ አካሉ ከሚገጣጣመው ማንነት ጋር ነው ገጥሞ ማስራት የሚችለው። ቶሎ ከማይገጣጣመው ማንነት ጋር አምጥተን እንገጥማለን ብንል ሌላ ቴክኒክ ይጠይቃል፣ ሌላ ሲስተም ይጠይቃል፣ ሌላ ፕሮሲጀር ይጠይቃልና ስለዚህ አብረን ካለ አሁን ከኢትዮጵያ የመጣን ቤተክርስቲያኖች እዚህ ሀገር ልትኖሩ ትችላለህ አሉ አላችሁ አሜሪካ ሌላ ዓለም ማላችሁ ፈጥነን ከኢትዮጵያ ባክግራውንድ ከወጣን ቸርቾች ጋር አብረን እንሰራ ስኬታማ ውጤታማ የእግዚአብሔር መንግስት ደግሞ የማስፋት አቅማችን የበረታ ይሆናልና በዚህ ብናየው መልካም ነው ይላለሁ። ሌላ ከቸርች ብዙ ጊዜ አንዳንድ እግዚአብሔር ራይ ሰጠን ብለን ያ ጊዜ ምን ወጣ ሰዎች አለ አገልጋይ ነኝ አዋሪያ ነኝ ፓስተር ነኝ ብለን አለ አንዳንድ ያለ ያ ጊዜ ወይም ትክክል ባሉኝ ወይ ወጥተን ለእግዚአብሔር ሰዎች እንቅፋት የምንሆን ሰዎች ትንሽ ቆም ብለን ብናይ መልካም ነው። አይ ኖ ብዙ ችግር አለ ቸርች ውስጥ። ፎከሳችን ክርስቶስ ከሆነ ዋና ፎከሳችን የልባችን ሞት ክርስቶስ ከሆነ እዚህ አካባቢ ያሉ ቸርቾች በሙሉ ምንም የሚያላይን አንዳች ነገር የለም። እግዚአብሔርን መንግስት በአንድ ልብ ማስራት እንችላለን፣
በዚህ ራይ በዚህ ይሄንን ራይ ተቀብሎ የሚወጣም ሰው በሌላቸው ጭንቅፋት አይሆንም ብያምናለሁና ልክ ሞቲቫቸው ክርስቶስ ይሁን ክርስቶስ ማንነታችን ይግዛ ቃሉ እንደምሩ ለታችን ይላል ይቀድስ እንደምን ማንነታችን በሱ ከተቀደሰ ይሄታችን ሁሉ ክርስቶስ ይሆናል ክርስቶስ ማንነታችን ይሆናል ሞቲቫቸው ክርስቶስ ይሁን ወንድሜን እንደ ወንድም ይወደዋል ሁሉ የሚያየን ነገር ይኖራል ይሄናልምና ሞቲቫቸው ለምንሰራው ስራ ክርስቶስ ቤተክርስቲያኖች ምንድነው ሞቲቫቸው ክርስቶስ ይሁን ክርስቶስ ይሁን የሚያጣላን አንዳች ነገር የሚያየን የሚከፋፍለን አንዳች ነገር ይሽል ሰው የራሱ ሞቲቭ ካለ ቸርች የራሱ የሆነ ሞቲቭ አንዱ ካለ ቸርች ጋር ይስማማ ይችላል ትልቁ ችግር ይሄ ነው ብዙ ቸርቾቹ የማብዛት ችግር አይደለም የክርስቲያኑ ችግር ቸርች በዛ መልካም ግን ክርስቶስን ሴንተር ባርገ ሞቲቭ ግን በዛ አብረን ማስተካከል ማለት ጉልበት አይደለም ጉልበታችን ይወረታልና ስለዚህ ልባችን ክርስቶስ ላይ አንዳንዴ እንዲያሉ አገልግሎት በሌላ አገልግሎት ላይ ሲንቀስራል አጥቶቻችን ሲንቀስራል ስለዚህ አንዱ ሜቢ ዛሬ ነው ስለዚህ ሁላ ሰዋል ሌላ አገልግሎት ሲነሳ ብዙ ድንጋይ ሲወረወራል ሁሉ ጭብ የምታዘው ነገር ሌላም ሲነሳ ብዙ ቤተክርስቲያን ተነሳ አንዳንዴ ቤተክርስቲያን ማንነቷ አይደለም ቤተክርስቲያን ውስጥ ያሉ ሰዎች የሚመሩ ሰዎች ሲናገሩ ብዙ ነገር አይቻለሁ አገልጋይ ላይ ተብዬ ብዙ ነገር ሲናገር አይቻለሁ ግን ዞር ብዬ አንዱ ላይ ሲናገር ዞር ብዬ ራሴን ሳይ ብዙ የሚነቀፍብኝ ነገር አለ ብዙ እግዚአብሔርን የማስደስት ነገር አለ ሜቢ የዛ ወንድም ጥፋት ከእኔ የሚያንስብ ሊሆን ይችላል ግን ተነስቼ በሱ ላይ እናገራለሁ ድንጋይን አነሳለሁና መናገር ማለት ድንጋይ ስለዚህ ቆም ብለን ብናስብ ኢየሱስ ስህተት የነፍስ ስህተት እንደሆነ እሱ ያለው ስህተት ኤግዛክት እሱም ባሁን ሌላ ሊያስተት እንዳለ ሌላ ቤተክርስቲያን ነው ሌላ ቤተክርስቲያን ስታውቅስ የምታውቅስበት ስህተት ባይኖር ሌላ ስህተት እሷ ጋር እንዳለ ብናውቅ አብረን ማቆም እንችላለን ጥፋታችን በጣም ጥቂት ነው ያችን ጥፋት ያችን ጋር ቀበር ማድረግ የምንችልበት ጉልበት እናጣለን ብያላስብ ሁሌ እኛ ፐርፌክት አድርገን ስለምና ሌላው ጥፋተኞች አድርገን ስለምና መሸከምና መቀበል ይከብደናል ስለዚህ በምንናገርበት አንደበት ዞር ብለን ራሳችን ብንመለከት ነገሮች እንዳሉ ማስተዋል እንችላለን አንዴ ክርስቶስ እንዳለ በባንክ አይን ውስጥ ያለው ንግድ ሳተ በወንድ አይን ውስጥ ያለው ንግድ ለማጥራትና ለዚህ ነው ቤተክርስቲያን ሞቲቫቸው ክርስቶስ ከሆነ የምንሰራ ለክርስቶስ ከሆነ የሚያጣላን ነገር የለም ያጣታል ወንድሜ ፓስተር ወንድሜ ጆሽ ሁላችን ጋር የሆነ የሚያስጎድል ነገር ስላለ ነው እንደውም አንድ በተለምዶ የሚባልም ተረት አለ ሳር ቤት የሚሰራ በሰንበሌት አይጣልም የሚሰራው ለእግዚአብሔር መንግስት ከሆነ በእውነት ለነፍሳት ከሆነ ማንም ከማንም ጋር ሊጣላ አይችልም ግን ሁሉም የራሱ ትንሽ አጀንዳ ትንሽ ሞቲቭ ስላለው ለዛ ነው መከፋፈሉ መለያየቱ የሚፈጸሙ ክርስቶስ እየታችን በክርስቶስ ላይ ከሆነ የሚያጣላ ነዳች ነገር የለም ቸርች ይበዛል ለምሳሌ እኔን ነው ማስበው ተልከን መጥተናል ኢትዮጵያ እንደዚህ ምድርም ሽል ስለ ኢትዮጵያ እግዚአብሔር በጣም ሲተናገር ብዙ ነገር አለና ስንመጣ ተልከን እንደመጣን ነው ማስበው እንደ ሚሽነሪ ነው ራስ ነው ሚሽነሪ ሆኜ ዘይቻለሁና እንደ ሚሽነሪ ለምን ይህ ትውልድ ከጌታ ፊቱን ያዞርበት ትውልድ በትንሹ ጌታን እናውቃለን ብለን አሁን እያገለገልን እያመለክን ዘልጆቻችን የምንጨነቀው እኛ ነን ስለዚህ ምን ሰራው ስራ ብዙ አንዴ ክርስቶስ እርሻው ሰፊ ነው ሰራተኞች ጥቂቶች ናቸው ብዙ ማስተሮች ቢበዙ መልካም ነው ግን መውጣት አለብን ወደ እርሻው መውጣት አለብንና ኢትዮጵያውያን እርስ በራሳችን አንዱ አንዱ ሌላው ሌላው ጣት ከማቀሰው ከመታየት ወጣ ግን እርሻው እንዴት ነው ወይም ነው ነገር ማለት ሲጀምር ና ወንድሜ ታስፈልገኛል ምን ያስፈልግሃል ምን ይዛል ምን ይሻል ወደ ማለት ማምጣት ይጀምራል ኢየሱስ ጌታ ነው ስለዚህ ኢየታችን ሲሆን ከእርስ አብረን ማለት አብረን ማሰብ የምንችለው ነገር ማለት ይጀምር
የዮንም መደር ማውጣት ቢያቆም ለምን ባንያይ ግንዳለን ለዘን ግንድም ያልበለናልን ጆሽ ያለው ጉልፉ በቃ ማሰቡና ማክተሩን ባቆምና እንደ ቾርች ይሄንን ማስራት እንችላለን። እንደ ቾርች ይሄንን ኮንሲደር አድርገን በነራመት መልካም ነው ይያስባለሁ። ሌላው ዘ ላስት ጥሪ ያለን ብለን ብዙ ጊዜ ስንነሳ እውነት ነው ጥሪ ሊሰጥን ይችላል። እንዴት ነው ማውጣት ያለው? ከመጀመሪያው ቤተክርስቲያን እንዴት ነው ማውጣት ያለው? ቤተክርስቲያን እንዴት ነው የሚወጣን ሰው ልትሸኝ የሚገባው? አላለም ብሉ ክርስቶስ ቁር ካስለጥናቸው በኋላ ሰው ልቱ ሁለት አሉ ሺኑ ነው ያላቸው። ምን ሰጥቷቸው? ተልእኮ የሚወጣ ሰው ተልእኮ ተቀብሏል ወይ? ተልእኮ ሚናገር ሚያደርስ ተልእኮ አለው? ተልእኮ ካለው ቤተክርስቲያን ክርስቶስ እንደ አሳድጎ አስተምሮ ብቁ አድርጎ ንራካቸው ቤተክርስቲያን ብትልካቸው መልካም፣ ባትይዛቸው መውጣት ያለባቸውን ሰዎች ብትልክ ለመልካም ሰው ለዛ ለግሬት ኮሚሽን ብትልክ ቤተክርስቲያን መልካም ነው እላለሁ። ግን ስላቃሁ አላደል ሄደ ቸርች ዛም ዝንዝ ማለት ሳይሆን ክርስቶስን ስንትራሪው ነገር እንዲሰራ ምሳሌና አሁን ኢትዮጵያን አይደለም የሚታየኝ እኔ ያቸርች ሊያወራሉ የሚታየኝ ጌታ ሳይ እዚህ ስሪላንካ ባክግራውንድ ኢንዲያን ባክግራውንድ ነጮች አሉና ጌታ እኔን ያሳየኝ ተኝቼ በረሃ ያሳየኝ እንዲዛ ተሕክሞ ሲመጡ አይ ምንድነው ጌታው ይሄስን ተልኳችን የኛ የኢትዮጵያን ቤተክርስቲያን ተልኮ እንደሆነ ያሳየኝ። ከዛ ኮንፈርሜሽን ስጠኝ ብዬ እየጸለይኩ በስራ ላይ አልሰራም ሹፍርና አልሰራም ኡበር አንድ ቀን ነዳውና እየሄድኩ አንዲት ሴት መጣችና ለህይወታ መፍትሄ ያጠች ሴት ናት። ቁጭ ብላ የምታስበው እንዴት ነው ራስን እንዴት እንደምታጠፋ ታስብ ነበር። እና ማውራት ስንጀምር ቢፎር ዩ ኬም አለች I was thinking about how to kill myself ብላ ስታወራ ነበር። እና ዝም ብለን ስናወራ ስሪላንካ ባክግራውንድ እዚህ ተወልዳ አደገች ሴት ናት። በቃ ስናወራ ያነባች ምን ሆና ነው ወር ያቀን ነው የመጨረሻ ምን ሆነ ዞር ብዬ ሳይ ታነባለች ምን ሆና ነው ብዬ ስል what if እግዚአብሔር አንተን ባልክ እኔ ገብቼ ረሃብ ገባለሁ ከዛ ሞታለሁ ነው። ሺ ዘ ግራንድ ማዘር ልጆቿ አግብቶ ልጅ ወልዳለች። ግን መልካም ዜና ወንጌልን የሚያደርሳት ሰው ስለሌለች ራሷን አጅሰጋጀችው ለሲኦል ነው ራሷን ካጠፋች ሲኦል ነው የምትገባውና ምን ልለው የተላክንበት ማየት ያለብን ወጣ ብለን ነው ሲወጣ ከቸርች ጎትቻ አይደለም መውጣት አለብን። ሜዳ ላይ ቆም የብዙዎችን ወደ ጌታ ማምጣት አለብን። የሚወጡ ሰዎች ቸርችም ይያለው ይሄንን ማስራት ይችላል ተልኮ ይከው ባለውበት ቸርች ቁጭ ብዬ ይሄንን ማስራት ይችላል። ስለዚህ ሁለት ነገር ነው ምን ወጣም ሰዎች ስንወጣ ከቸርች ጋር ትክክለኛ በሆነ አካሄድ ማውጣት ቸርች ውስጥ ምያልን ይሄንንም አካሄድ ማስራት የምንችልበት አቅም ስላለን ማስራት የምንችለውን ወዮችን ማመቻቸት የቸርች ሊደርሺፕም ኦር ቸርችዋም ይሄን ነገር ማመቻቸት ይችላል። ጥሪ ያለውን ሰው ባርካ ማላክ ሂድ ተከናውን ብላ የማላክ አቅም ልኖር ጉልበት ልኖራት ይገባል። ወይም እዛ ቤት ውስጥ ያለውን ሰው ጥሪ ያለበትን ሰው ወዮችን አመቻችታ ሄዶ እንዲሰራ እርሻውን እንዲያርስ እግዚአብሔር ወደ ጠራ እርሻ ቢሄዱ መልካም ይላሉ። ብዙ ነቀፋ የሌሉ ነገሮች በእኛ አገልግሎቶች በተባለው ነገሮች እንዳይኖር ብዬ አስላሳስብ ይወዳሉ። ባንነቀፍ ብዙዎችን ቤተክርስቲያን የሚያስነቅፍ ነገር ባይኖር ቤተክርስቲያን ባትነቀፍ አንዴ እንዲያሉ ሶሪ እድን ወንጌል ስንናገር አንድ ስፍራ በኦሮምኛም እናመልከው ሁለት ሶስት ቸርች ነን እዛ እስትሪ አላችሁ እንዴት እንደዛ ማምለክ እንደቻሉ የራሳቸውን እስትሪ አላችሁና ስንናገር አንድ ነገር ነው ያሉኝ ክርስቲያኖች አው ብዙ ናችሁና እዛ አከባቢን ፉትስክሪን በኦሮምኛም እዚህ ብዙ ናችሁና ተስማሙና አሉ ተስማሙና እናንተን እኔ መጀመራ ስል ትዚያ ላይ ለካ የሚያይን ትውልድ አለ
እሱ ነው ትልቁ ነገር። አሁንኛ ኃይል ያጣ ነው ቤተክርስቲያን አቅም ያጣችው። እኛ ራሳችን ተበጣጥሰን ለአምስት በስቶ እኮ ቢሆን ምንም አይደለም፣ ግን 10 እና 20 30 ሰው ይያዘ እንደበቃ ሆኖ በቃ እግዚአብሔር መንግስት ሰርች ጨርሻለሁ ብሎ እንዳለ ሰው ሆኖ ቁጭ ብለን ለሌላውም እንቅፋት ሆነ ሰዎች ወደኛ እንዳይመጡ። መጀመሪያ እናንተ ህብረት መቻላችሁ ጌታን አውቃለሁ ብለስ መሰከር ራስ የትኛው ቸርች ነው እዚህ እንዴ የሚለው እንዴ የሚለው የያንዳንዱ ስም ተሰጥቶታል ማን እንደሆነ እና በትክክል የነገር በጣም የእግዚአብሔርን ስም እና አገልግሎትም ያስነቀፈ ነገር ነው እና እንዴ አሉ ተስማሙ አሉንና ከዛ በኋላ ጌታ የባረከው ወንድሞች አሉ አብረን እናገለግል ስልምን ሆኖ ነው ብዬ እኔ ያው እንግዳ መጥቼ መጣሁበት አሁን ያሉትን መጣሁበት ማለት ብዙ ስትሪ አለ እዚህ ለምንድን ነው እዚህ ማትመጡ በአማርኛ የሚያመልኩ ወንድሞችም አሉ እሱም ሌላ ሂስትሪ አለውና እዚህ ምን ሆነ ብዬ ሳይ ለምን አይዛቦች ካሉን ተነስቼ ሲያይ ተስማሙ። ስለዚህ ሲ አልተስማማችሁም እርስ በራሳችሁ ተስማሙና መጀመሪያ ስለሆነ ሾክንኩ ወደ ራሴ ተመለሱ ሲጠይቅ እንዲ ይገባል ያለ ጌታ ራቶ ይሰራን ያንን ነገር በሶስትነት አንድ የሆነ ልብ ይዘን ማስራት እንችላለን ወድም ቢሎ ነገር መጥን ያለውን ስትሪም ሁሉ ሬዝ አድርገን ጌታ ራቶን ወደ አንድነት መጣ። በዛ ያያ ዮናታን ከመምጣቱ በፊት በዛ ኤሪያ ላይ እየሰራን በጣም እየሰራን ነበር። ጌታ ራቶን ግዜ ወስደን ማለት ነው። ለምን ሰይጣን ይዘራዘ ኢዝሊ የሚነቀል አይደለም ጌታ ራቶን ካለቀልን በቃና ጌታ ፋይናል ይረዳንና ወደ አንድነት ማምጣት የምንችልበት አቅም ሲሰጠን ሁሉ ነገር አለቀ። እና ምን ልለው ስንወጣ ብዙዎችን የሚያሰናክል ነገር ባንሰራ መልካም አገልጋዮች ሆነን ስንወጣ በቃ ብዙዎች የማይሰናከሉ ብዙዎችን ወደ ዓለም አንዳንድ ገና መጥቶ ወደ ጌታ መጥቶ ልክኛን አይቶ ይሄዳል። ክርስቲናን ዲኑ እንዲህ ከሆነ አልፈልግም ይላል። ስለዚህ እንዲህ አይነት ነገሮችን ኮንሲደር ብናደርግ መልካም ነው ብዬ ይላል። አንዳንድ ጊዜ በቦዲ ኦፍ ክራይስት ውስጥ እንዲሆን የምንፈልገው ነገር የምንሰራው እኛው ራሳችን ነን። እንዲሆን የምንፈልገው ነገር አንድ አሁን እንዲሆን የሚፈልገው ነገር ምንድነው እንደተባልነው ፍቅር ህብረት ቢቻል በርግጥ አንድ የሚባል ነገር በቦዲ ኦፍ ክራይስት ውስጥ አይኖርም። እነቱን ለመናገር ምክንያቱም በተለያየ አቅጣጫ ሰዎች ሊሄዱ ስለሚችሉ አንዲት በአውስትራሊያ ውስጥ አንዲት ቤተክርስቲያን ወይም በሜልበርን ውስጥ አንዲት ቤተክርስቲያን ብለን ብንል ላይሆን ይችላል። ግን ምንድነው ዋናው በህብረት መሆኑና ቢቻል በጣም በምን በዛ ይሁን ምን ያው ድብልቅልቁ ነገር አለ መምጣቱ እውነት ነው መሆን ያለበት። ግን ይሄንን መሰራውኛው ነን። አሁን እኔ በተለይ ይሄንን ፕሮግራም መሪዎች የሚከታተሉ ከሆነ በየቤተክርስቲያኑ ለአድሬስ አርጌ መናገር መፈልገው አንድ ነገር አለ። ሁላችንም መሪ የተባል ራሳችንን እንይ። ባለንበት ቦታ ባለንበት ቤተክርስቲያን ውስጥ ጸጋ እናሳድጋለን ነው በመጀመሪያ ደረጃ። ምክንያቱም እግዚአብሔር ውጪ ያለውን ወደ ጥፋት የሚሄደውን ህዝብ ያድን ዘንድ የሚያደርገው ነገር በቦዲ ውስጥ እግዚአብሔር ጸጋ ነው የሚለቀው። አሁን እኛ በየቦታው ያለን በየቤተክርስቲያን ያለ ነው ይሄንን ጸጋ እናሳድጋለን ወይ ጸጋ እናበዛለን ወይ ይሄን ጸጋ እናወጣለን ወይ ይሄን ጸጋ እናሰማራለን ወይ የሚለውን ማሰብ አለብን። ለምን የያዝነው የእግዚአብሔርን አካል ነው እንጂ የኛን ኮሚኒቲ አይደለም የያዝነው። እግዚአብሔር ደግሞ ውጪ ላለው የሚገደው ስለሆነ ውጪ ላለው የሚያደርስበት ነገር በምንም ያረጋል። በሀገራችን በኢትዮጵያ ያየነው ይሄን ነው። በሀገራችን በኢትዮጵያ ውጪ ያለውን ሰዎች ስለሚፈልግ እግዚአብሔር ጸጋን ሲያበዛ ጸጋን ግን ማሳደግ ጸጋን አብሮ መስራት እነኚህ ነገሮች ያልተለመዱ ስለነበር ስለዚህ በተለያየ ቦታ ብዙ ነገር ሆነ። ግን እግዚአብሔር ሰዎችን ከማዳን ወደ ኋላ አይልም ጸጋን እንዲሰራ ከማረግ ወደ ኋላ አይልም። ስለዚህ ሁላችንም አሁን በተለይ ይሄን ለሚከታተሉ ለየቤተ ክርስቲያኑ አመራሮች ራሳችን እየሰራን ነው ወይስ የሚለውን በደም ማይታልብ ለምን ምክንያቱም ቤተክርስቲያን የሚከፋፍሩት በምንድን ነው? አንድ ባለመግባባት ቤተክርስቲያን ይከፋፍላል ባለመግባባት። ሁለተኛ
ጥሪ ያላቸው ሰዎች ወይም ደግሞ አምቢሽን ያላቸው ሰዎች ጥሪ ይኖራል አምቢሽንም ይኖራል አምቢሽን ያላቸው ሰዎች ራሳቸውን የሚሞክሩበት የሚፈልጉት ነገር ወይ ሆናል ብሎ የሚያገምቱበት ነገር የሚያርጉበት ነገር ሲያጡ ይወጡና እኔም አረጋለሁ ብላ ይወጡና ከዛ ለቤተ ክርስቲያን ተመሰዳብ ይሆናሉ በውጭም ብዙ መሰነካከል ያመጣሉ ሶስተኛው ደግሞ ጥሪ ያላቸው ሰዎች ጥሪ ይኖራቸውና ግን ማስተናገድ የማይችሉ ሲሆኑ እነሱም በፎርስ ይወጣሉ አራተኛው ደግሞ ጥሪ ኖሯቸው ቤተ ክርስቲያንም ጥሪውን አውቃ ጸልያ ምታሰማራቸው አሉ በዚህ መልኩ ነው ቤተ ክርስቲያን የሚሄደው ግን በብዛት የሚታየው በመንድ ነው በመጋጨት በብዛት ይታያል በመጋጨት እሱን ኤክስኪውዝ ልንፈጥርለት አንችልም በመጋጨት በሆነ ነገር ባለመግባባት መፍታት አለብን እንጂ መጣላትና መለያየት የሚባለው ነገር ብዙ ኤክስኪውዝ ማድረግ አንችልም መፍታት አለብን ግን በሁለተኛው ደግሞ አምቢሽን ያለው ሰው ደግሞ ከሆነ ደግሞ እሱ በጣም አስቸጋሪ ነገር ነው አምቢሽን ያላቸው ሰዎች ማለት አሁን ነገር ነው ምኮሰራለሁ እንዲያረጋለሁ ለሚሉ ሰዎች ቤተ ክርስቲያን እንዴት አርጋ ሰዎቿን ማሰማራት ማሳደግ ምክንያቱም የቤተ ክርስቲያን መሰባሰብ ዋናው ትርጉሙ ምንድነው ዋናው ትርጉሙ እኮ ለዓለም ለመትረፍ ነው ስለዚህ ያንን ራሳቸውን እንዲያውቁ ያላቸውን የሌላቸውን እንዲያውቁ የሚያደርግበትን ነገር መስራት አለብን ይሄንም እናገረው ለምንድነው ዊሽ ምንም አያረግም ዊሽ ሳውን ፋክት አድሬስ ማድረግ አለብን ዊሽ ይያረግን ነው ነገሮች ይሄን እንደዚህ አይነት አርስት ምናወራ ለብዙ ጊዜ ነው ለብዙ አመት ይያወራነው ነው ግን የሚሆነው ሌላ ነገር ነው ምናቀው ስለዚህ የሚሆነውን ሪያሊቲውን አይተን ማድረግ አለብን ቤተክርስቲያናት እነኚህን ሰው ጸጋቸው እንዲያቁ ያሌለውን እንዲያቅ አንዳንዱ ሰዎች ፓስተር ነን ብለው ወጥተው የሆነ ቦታም ሄደው በጭራሽ ህዝብ የሚገሉም አሉ ፓስተርም ሳይሆኑ አንዳንድ ሰዎች የተለያየ ጸጋ አለን ብለው ወጥተው ለራሳቸውም ያልሆኑ ለቤተክርስቲያንም ያልሆኑ ወጥተው የቀሩ ወደ ዓለም የገቡም አሉ እነኚህን እንዴት አርገን ነው የሚለውን ነገር ቤተክርስቲያናት ማሰብ አለብን ሶስተኛ እግዚአብሔር ጥሪ ቢኖርባቸው በየቤተክርስቲያኑ ያሉ ሰዎችን ማሳደግና ለማውጣት ሰፊ ልብ አለን አለን ወይ እግዚአብሔር መስጠቱ አይቀርም አሁን ሜልበርን ውስጥ 28 አመታችን ነው እዚህ ቤተክርስቲያን ባለፈው 25 26 ብለና ከበር ስንት ወንጌላ ያፈራን ስንት አዋሪ ያፈራን ስንት መምህራን አወጣን ስንት አገልጋዮች አወጣን አላወጣን ከሆነ በ27 አመት ውስጥ ለምንድን ያላወጣ ነው ለምንድነው ሰዎች በዚህ ጸጋ እየተገለጡ ወደ ዓለም ወደ ሌላ ያልሄዱበት ምክንያት ምንድነው ምን ይያረግን ነው ሰዎች ያሉ እግዚአብሔር ጸጋ ስላልሰጠ ነው እግዚአብሔር ስላላሳደገ ነው በሱ ላይ ተጨማሪ ነገር ነው የሚያለው ምንድነው ልጆች በጣም የሚያሳዝነው ነገር ስታዩ ኢቭን 25 አመት አደረገ ተብሎ የቅዱሳን መሰባሰብና የብዙዎቻችን የመተዋወቂያ መንገድ የሆነን ራሱ አንዱ ነገር እንኳን በእንደዛ በአንድነት እግዚአብሔርን ለማመስገን ለእግዚአብሔር በቃ በዚህ ምድር ላይ መተን እግዚአብሔርን አዳኝነት ተናግረን በአንድ ላይ ማምለክ የጀመርንበት ጊዜ ነው ሀበሻው ኮሚኒቲ የሚባለውን ነገር ሲደረግ ቤተክርስቲያኖች አይደሉም ማሰባስበው ያንን አንድነት ያመጡት ግለሰቦች ናቸው በልባቸው ልብ ያ በራሱ አንድ የሚገርም ነገር ነው በኮሚቴ አልመጣም በምን በሊደርሺፕ አልመጣም በምን አልመጣም ከዛ ላይ እንደገና እንደዚች ቤተክርስቲያን የእድሜ ርዝማኔ ያፈራችው አገልጋይስ ምንድነው ያፈራችው መመንስ ምንድነው ድኖ የመጣ ህዝብ ነው በስቶ ያለው እንጂ እዚህ ጌታን ያወቀ ህዝብ የለም የለም ወይ ህዝብ ሞልቷል ምድሪቱን የወረሰ ህዝብ ግን ያ ዓለም ሆኖ ለቤተክርስቲያን ቻሌንጅ ነው ስለዚህ በዚህ ነገር ለምን ያህል ነው ቤተክርስቲያን እየሰራ ያለው እነሱ ምን ያህል ነው ተራምዶ ያለውና የለም ያማ ስብስ በኖረበት ሳደስ አለ ከዛ በኋላ ግን እንኳን ይቀጥላል ብለን እንኳን በስንቱ ልብ ውስጥ ይሄን ነገር እንዲቀጥል እየሄደ እንዳለ እግዚአብሔር ይወቀው አሁን አንተ በነገርከን ርግጥ እናንታውን ሶስታችሁ ወደ አንድነት እንኳን የመምጣት የትልቅ ሳይን ነው ይሄንን ዛሬ በመስማታችን ደስ የሚል ነገር ነው እና ይሄንን ነገር ላይ በጣም ትኩረት የሚደረግበት ነው እንዳልሰራን ነው እንዳልሄድን ነው ምንም የሚሞተው የሚጠፋው ህዝብ በደጅ ሞልቶ ይያለ እኛ ግን እየተጨቃጨቅን እየተካሰስን እየተወነጃጀልን ያለ ነው በማይረባ ትንሽ ነገር አሁን ለሱ ነው ይሄኛው ፖይንት ለምንድነው ፕራክቲካል የሆነ ነገር ነው አድሬስ የሚያደርገው practically address ማድረግ አለብን አሁን እኛ structure ቤተክርስቲያን የሚባል ስለ ፕሮግራም ብዙ እንጨነቅ ይሆናል ወድ ፕሮግራም አለብን ሰኞ ፕሮግራም አለ ፕሮግራሞች ሊያስጨንቁን ይችላሉ ኦኬ ሱል እናረጋግጃለን ግን ከሱ አሁን ፕሮግራም ብዙ ጊዜ እኛው ነው የምንሰባሰበው አይደለም ግን
የእግዚአብሔርን ጸጋ በሰዎች ያለውን ማውጣት ግን ዓለምን ነው ዓለምን ነው ምን መታ ዓለም ውስጥ ነው ምንገባበት ቀደም አንድ ወንድሜ ሲል ነበርኩ እግዚአብሔርን በኃይሉና በጉልበቱ እናሳየዋለን ነው ይሄ ልናሳየው ምን ይችላል እግዚአብሔር የሚሰጡት ጸጋዎች ስናፈራች ስናሳድጋቸው ነው በማከላችን ነቢያቶች የሉም እንዴ በማከላችን እንዴት ሐዋርያ ቅባት እኮ ነው የትኛውን ቦዲ ውስጥ እግዚአብሔር እነኚህ ቅባቶች ያስቀምጣል ለምንድን ነው ማናፈራቸው የሚለውን ማሰብ አለብን ይሄ እነኚህ ነገሮች ዝም ብለ አዳፍነን በስትራክቸር ምክንያቱም የእግዚአብሔር አካል መንፈሳዊ አካል ነው እንጂ የፊዚካል ስብስብ አይደለም በፊዚካል ስብስብ ሳይሆን መንፈሳዊ ቦዲ ነው የሚሰራው እግዚአብሔር መንፈሳዊ ቦዲ ሲሰራ የክርስቶስ አካል አርጎ ነው የሰራው የክርስቶስ አካል ደግሞ ተንቀሳቃሽ ነው የሚሰራ ነው ጉዳይ ያለበት ነው ጥሪ ያለው ጉዳይ ያለው ክርስቶስን ከሰማ ያወረደ ጉዳይ ያለበት ነው ስለዚህ እንሱን ጉዳይ ዳይናሚካሊ ማስተናገድ አለበት እንደዛ በሚሆንበት ሰዓት እግዚአብሔርም ይረዳናል አንደኛ ነገር ለምን ምንድነው አሁን ለምሳሌ ቤተክርስቲያን ካልሰፋች የሚመጣው ሰው ብዙ ኢሹ ይኖራል መስፋት ለምን ስራ መስፋት አለበት ይሄኮ ናቹራል ነው ስራው መስፋት አለበት ነገሩ ማደግ አለበት ህዝቡን በመጣ ቁጥር ነገሮች ማደግ አለባቸው ያንን ሴንቲሜንት ማሰብ አለብን ቤተክርስቲያናቶች ሌላ ኢሹ እንዳይኖርባቸው አገልጋዮች ፈርተው በቤት ውስጥ ያሳደጉ ያስፋፉ እንዲሄዱ እናሳድጋለን ነው በተለይ ለመሪዎች በለየ ቤተክርስቲያን ላለ መሪዎች ይሄንን ለሚያዩ ይሄን ነው ማለት እንፈልገው ይሄንን ሰፊ ልባለን ነው እናሳድጋለን እናፈራለን እናወጣለን እናቃቸዋለን ነው የምናቃቸው ሰዎች በምን ነው የምናቃቸው በስም ነው የምናቃቸው ወይስ በክርስቶስ ባላቸው ማንነት እናቃቸዋለን እነማን ነው በምን የምናቀው እነማን በምን መልክ ያሳደግን ነው የነማን ጸጋ አስተውለናል ማንም ሰው ዝም ብሎ ተጠርቶ የመጣ የለም አካል ውስጥ ለምን ደጅ ካለው አንጻር ብዙ ስራ አለበት እያንዳንዱ ይሄ በየቤተክርስቲያን ላለ መሪ እግዚአብሔር ዋና የሚጠይቀው ነገር ያቺ ቤተክርስቲያን ምን ያህል ዳይናሚክ አድርጎ ምን ያህል በጨለማው ላይ ተጽኖ አመጣለች የሚለው ነው ዋናው ምን ያህል ህዝቦችን አፍርታለች ምን ያህል መንፈስ ቅዱስን አሰርታለች የሚለው ነው የሚጠይቀው ታይትል አይደለም ስለዚህ ይሄንን አድሬስ ብናረግ ጥሩ ነው እኔ መጨመር የምፈልገው እንግዲህ ስለ ቤተክርስቲያን እንግዲህ በጌታ ቤት እድሜ ዘመኔን ኖርኩኝና ላለፉት ስፔሻሊ በደንብ ማወቅ ከጀመር ጀምሮ ላለፉት 30 አመት መጠየቅ ጀምሬያለሁ ምንድነው የመጀመሪያው ትውልድ ይጸልይ ነበር በጣም ይጸልይ ነበር በስደት ስለነበረ ምን ስለነበረ ይጸልይ ነበር ግን ሲጸልይ ይሄን ዘመኑን አይቶት አይመስለኝም እና ዝግጅቱን አልተዘጋጀም ግን እግዚአብሔር የጸሎትን መልስ መልሷል ጸሎቱ መልስ ይመጣ አሁን ሃንድል ማረጊያው ነው ይጣፋል ለምን አልተዘጋጀንም ነበር ቀድሞ እና ጸሎትን እግዚአብሔር ይመልሳል ምክንያቱም ይሄ መንፈሳዊ ዓለም በመንፈስ የሚሰራ ስራ ነው በኃይል አይደለም በብርታት አይደለም በመንፈስ ይብሏል እና በመንፈስ ቅዱስ ኃይል ብቻ የሚሰራ ስራ ነው እና የሰው ማንኛውም ሰው እንዴት እንደሚያነጽ ይጠንቀቅ ይላል ስለዚህ ቀድም ያልኩት ቨርስ ላይ መጣለሁ ሁልጊዜ ይሄን ኤፌሶን ክፍል በጣም ወደዋለሁ ምክንያቱም ጳውሎስ ለኤፌሶን ሰዎች የሚጸልይላቸው የነበረው የልቦናቸው አይኖች እንዲከፈቱ ነበር የሚላቸው እና ይሄ የመጽራቱ ተስፋ ለቅዱሳን ያለው የረስት ክብር ባለጠግነት ያሉት አላቅነት ምን እንደሆነ ታቁ ይሄን ነው እጓጓላችኋለሁ እጸልይላችኋለሁ የሚላቸው ስለዚህ it is so important መንፈሳዊ አይነት መከፈቱ እና መንፈሳዊ አይነት ሲከፈት እኔ ፐርሰናሊ የማየው ነገር እንደዚህ ነው ሜልበርን ብዙ ሀያላናት አሏት ምድሪቱ ላይ ብዙ ሀያላኖች አሉ ኤልያስ እንዳለው እኔ ብቻዬን ቀረሁ ባለበት ጊዜ ነው እግዚአብሔር ብዙ ቅሬታዎች እንዳሉት ለባል ያልሰገዱ በምድሩ ላይ አሉት ክብር ለእግዚአብሔር ይሁን ግን አም ኤክስፔክቲንግ መንፈስ ቅዱስ ኢንተርቪን እንደሚያደርግ ምክንያቱም ይሄንን ሰው በኃይሉ ወይም በችሎታው ወይ በሎጂክ የሚሰራው አይደለም ግን practically የእግዚአብሔር ቃል አሁን በመድራችን ላይ መናየው ፍቅር የሚባለው ነገር ፍቅር practically ከቲዮሪ ባለፈ ዓለም ላይ ሲሄድ ጄነሬሽን አልፎበታል ክብር ለእግዚአብሔር ይሁን over 100 million people ያረፈው በፍቅር ነው ምክንያቱም practically works ላረገ ፍቅር ግን የፍቅሩ ጌታ ትልቁ ጌታ ወጣችን ያሉ ሰዎች ብዙ ሪዘን አለን እግዚአብሔር ግን ልብን ያያል ስለዚህ
ውጪው ነው አይደለም ማየት ያለብን እያንዳንዳችን አገልግሎት ራሳችን ነው ማየት ያለብን we have to be genuine እና በየትኛው መልኩ እንግዲህ ሊደሮችም ቢሆኑ አይኖቻቸው በርተው ቀደም ጆሹዋ እንዳለው በውስጥ እግዚአብሔር ብዙ ሰራተኞች ያስፈልጉታል ጄኔሬሽኑን አንነካ ነው ቀደም ያለው ነገር አንዳንድ ሰዎች ቻይናው ጋር እንግሊዙ ጋር መልካም ነው ግን ነገሮች ብዙ ጊዜ መንፈሳዊ ጆርኒ ከይሁዳ ይጀምራል ይሁዳ ሰማርያ እያለ ነው የሚሰፋው ስለዚህ ብዙ የኛ ቋንቋ የሚናገሩ ማን ይደርሳቸዋል እንዴት ይሰማሉ ብዙዎች ወደ ሞት እየሄዱ ነው ስፔሻሊ ጄኔሬሽን ስለዚህ what's the generation legacy ምንጥለው ነገር በውጪው ያለን ሰዎች በአሜሪካ ይሁን ይሄን የሚካተሉ በስዊድን ይሁን በዚህም በሜልበርን ይሁን የእግዚአብሔር ሰዎች ሊጸሉ ይገባቸዋል ከሎጂክ እንደዚህ ከብዙ ነገር ጊፍት እንደዚህ ጾታው ሰጠኛል እግዚአብሔር ጾታን የሚሰጠው first of all ለአካሉ ነው ባንተ ውስጥ ያለውን ጾታ የሚሰጠው ለኔ ነው በኔ ውስጥ ያለውን ጾታ የሚሰጠው ለቴ ነው ማያቱም በእግዚአብሔር ቤት ውስጥ ሁሉ ነገር ይሄ አካል millions of cell እንዳለ ሁሉ በእግዚአብሔር ቤት ውስጥ ሁላችንም ፋንክሽን ማረጋለን እና ሊደሩ አይደለም ያን አንድ ሐዋርያ የሚያስቀምጠው ሐዋርያው ራሱ ያንን እንትኑን ጊፍቱን በላፍ ለአካሉ ማገልገል መቻል አለበት ከዚያ ቤተክርስቲያን first of all education center ናት ብዙ ሰዎች equipped ሆነው ወደ ዓለም የሚወጡባት እንጂ እዛ ሆነው የሚጣሉባት ቦታ አይደለም ሚያቱም በአለም ላይ ነው ጫውና ብርሃኑ ናችሁ ተመላልሳልቻለን ስለዚህ ብዙ ኤክስኪውዞች ሊኖሩን ይችላሉ እግዚአብሔር እንዲያሰጥቶይ ነው እንዲሰጥቶይ ነው አንድ ሰው የወንጌላይነትን ልብ ቢሰጠው he doesn't have to have a title he has to preach the gospel ታይትል ከሆነ የሚያጣላው ሰውን ታይትሉ ለዘላለም ይቀር ኢየሱስ ብቻ ለዘላለም ይኖር እና በታይትል ምክንያት በኢጎ ምክንያት ሰዎች ሲጣሉ ጄኔሬሽን ደሞ ያንን ነው የሚያዩ ሰዎች የሚነገራቸውን አይደለም የሚያዩ ትውልዱ አሁን ኔክስት ጄኔሬሽን የሚነገረውን የሚያይ አይደለም የሚሰማ አይደለም የሚያዩ ህይወትን ነው እና practically we have to go back to the basic practically walk ማድረግ መቻል አለብን እና ደሞ ምንድነው 100 ሚሊዮን ህዝብ ወደ ፍቅር ከመጣ ብዙ ተላዩም የእምነት አባቶች በተላየ ስፍራ ያሉ ኢትዮጵያውያኖች ወደ እምነት ከመጡ why don't we come why don't we እንትን ወደ አንድ ቴብል ላይ ማንመጣበት ምክንያት ምንድነው ህዝቡስ ቢሆን ይሄን ነገር በሰው ልብ ውስጥ እንዳለ ለምን ኮንፊውዝ እናደርጋለን you know ስለዚህ we have to humble ourselves ቀጠሮ ያስፈልገው ፍቅር በእንትን በተፈጥሮ ተቀጠሮ አይፈልግም ፍቅር ቀጥታ ምን አርጎ ፕሌን ቲኬት ቆርጦ ኤርትራ መሄድ ብቻ ነው ላብያ ያስፈልገው ክብር ለእግዚአብሔር ይሁን አዎ እና ለኛም ይሄ አይደለም ያስፈልገን አዎ ማለት ብዙ እንት ልናረግ ፖለቲሳይዝ ማድረግ ይቻላል ብዙ በመንፈሳዊ ቋንቋ መሻፈን ይቻላል ግን we have to be honest when we come back to the basic እውነትና ምህረት መገናኘት አለባቸው ሁሉ ጊዜ እውነት ከምህረት ጋር ይገናኛል ላለፉት ነገሮች ክርስቶስ ፍቅር ነው ኃጢአት ያለብን በበደልና በኃጢአታችን ሙታን በነበረን ጊዜ ከክርስቶስ ጋር ህይወትን ሰጠን ነው የሚለው he acknowledge አይደል ኃጢያት እንዳለብን ሞት እንደነበረን አውቋል ግን የክርስቶስ ፍቅር ሁሉ ጊዜ ፍቅር ሙቪ ያረጋል ክብር ለእግዚአብሔር ይሁን ታጋሽ ነው ቸርነትን ያደርጋል ይላል ስለዚህ ለሊደሮች የምመክረው we have to come back to the basic ትውልዱ ናይተን ከስፕሊት ከተለያየ ነገር እንትን ብሎ እኔ ጥያቄ የለኝም ለምን በአንድ ታዛስር ሆነን ሪሶርስ አሎኬት አድርገን ሪሶርሱን ለምን ለትውልድ አናረገውም የሚሉ ቪው አለኝ ለምን በየስፍራው ላይ ትላልቅ ሚሊየን ሚሊየን ዶላር አድርገን ብንሄድ እኔ አውሮፓም ሄጃለሁ እንግሊዝም ጀርመንም ትንሽ ለቪዚት ማለት ነው እና አሁን የቀረው በአብዛኛው የሚያሳዝነው የቦዲ ኦፍ ክራይስት ፒውስ ነው ያለው ረጃጅሙ ቴብል እንትን የድሮ የተሰሩ ናቸው ትውልድ አልተቀመጠበትም ትውልድ ላይ ልንገነባ ገንዘባችንን ሪሶርሳችንን ያለንን ታለንት ልናስቀምጥ የሚገባው በኔክስት ጄኔሬሽን ነው በልጆቻችን ላይ ምክንያቱም ከዛ በላይ አባት ደስ የሚያሰኘው ነገር የለም ኢየሱስ ክርስቶስም ማለት በምድር ላይ ያሉ እንድትጠብቃቸው ቻለም እንድትታሉ እንድትታወጣቸው አይደለም ማለት ስለዚህ የጌታም ጸሎት የህብረት ጸሎት ነበር ስለዚህ ህብረታችን ከጌታ ከኢየሱስ ጋር ነው
ከመንፈስ ቅዱስ ጋር የሆነ ህብረት ነው። ስለዚህ we have to be honest and we have to come back to the basic. እግዚአብሔርን እንደ ቀድሞ በቃሉ መሰረት እንትን ካል ነው ከፈለግ ነው እሱ ይገኛል። ቀድሞ እንደሚያለው ነገር አለ፣ እኛም እናመጣው ነገር አለ። እግዚአብሔርን እንዲያርግ ብለን ይሁን አስመስለን ሸፋፍነን እናልፈው ነገር አይደለም። እግዚአብሔርን ለማምጣት የሚያስፈልገው humbleness ነው። እና በቃ በስሙ የተወደደ የተመረጠው ህዝቡ ራሱን humble አርጎ ቢመለስ እግዚአብሔር ፊቱን ይመለሳል። እና እንጂ የለም ብሎ ያለውን ነገር የለም ብሎ መሄድ ጄኔሬሽኑ ያን አለ ይለናል። ስለዚህ አሁንም እኔ የምመለው ላቭ ነው። እና let's love one another በቃል ብቻ ሳይሆን በስራ እናድርገው። እግዚአብሔር ደግሞ ቢረዳን አይ ቢሊቭ እኔ እንደዛ አምናለሁ እግዚአብሔር በስፍራ ሁሉ ያሉትን ሀያላኖች በስፍራቸው ያስቀምጣቸዋል በያስባሉ። እና ቀደም ያለው መኩ ያለው ነገር ነበር እና ሰዎች በቦታቸው ከተቀመጡ ፍሪክሽን ሌስ ነው ያም ሰው አይታገልም። እና ሰዎችም ያላቸው ነገር ህዝብ ቅዱሳኖችም ሊያቆም ይገባቸው ነገር ይሄንን ነውና we need to be very aware በደንብ ያንን ልናረግ ያስፈልጋልና ትውልድን ማቀራረብ ያስፈልጋል። በማከላችን የሚመጡትን ሰዎች እንደ ትሬት ከመያዝ እግዚአብሔር የሚሰጠው ወደ ምድሩ ላይ የሚያመጣቸውን ሰዎች እነኛም ሰዎች ከተለያየ ቦታ ስትመጡ አገልጋዮች ወደ ምድሩ ስትመጡ you welcome to Melbourne ምክንያቱም ሜልበርን ብዙ አገልጋይ ያስፈልጋታል። ግን አካሄዳችሁ ይመር መጀመሪያ ቤተክርስቲያን ጌት ኪፐር ካላት የሰው አሁን ቀድሞ የተመሰረተው ቦታ የተሰራ ገና ያለው ፍርስራሽ እየጸዳ ባለበት ቦታ ሌላ መጥቶ አገልጋይ ተብሎ ፍርስራሽ ባያረግ ጥሩ ነው። ለምን ለጄኔሬሽን አይጠቅምም። እና ሃምብልነስም አይመስለኝም። ኢንስቴድ አንድ ሰው ግን በጣም ልብ ቢኖረው ለጌታ ልብ ያለው ሰው ራቅ ብሎ አድንኳን ያልተከለበት ቦታ ሄዶ እንደውም ከቅዱሳን ጋር እንደዚሁ መጥቶ ጌት ኪፐሮችን አውቆ በዚህ ቦታ እግዚአብሔር ቀድሞ ያመጣቸውን እውቅና ሰጥቶ ቦታ ደሞ ራቅ ብሎ ደሞ ካስማውን ቢተክል እግዚአብሔር የሚያሰፋላት በረከት ነውና አንድነታችን ኃይል ነው። አንድነታችን ፍቅራችን በብዙ ነገር ኢኮኖሚካሊ ብትሉ በቃ በእግዚአብሔር ነገር ለመረዳዳት ብትሉ እንደዚህ መዋልበትና ሜልበርን ካስተዋልኩት ነገር አንዱ ሰዎች ሁሉ ይገናኛሉ በቃ ለሰርግ ጊዜ በጣም በጣም በቃ ምንም እንደሌለ ነው የሚመስለው። ግን when we come to the መንፈሳዊ ጋር ሲመጣ ግን ያሉም እና really መንፈሳዊ ሊደሮች ይሄን ነገር በጣም ሊሰሩበት ይገባል ብዬ አስባለሁ። እና እንግዲህ ቤተክርስቲያን የክርስቶስ ናት። ስለዚህ ይሄን የቤተክርስቲያን ራስ ክርስቶስን ከእንደገና በዚህ ምድር ላይ ሁላችንም በንሳ መንጠይቅበት እንጂ በፕሪቪሌጅ በቃ ሰርተናል አድርገናል የምንለው ነገር አለ። ላለፉት ነገሮች በርግጥ እያንዳንዱ አገልጋይ እግዚአብሔር በሰጠው ጸጋ ማገልገልም ነበረበትና ያልሰራም ካለ እያንዳንዱ ከዚህ በኋላ ታይም ኦፍ ሪስቶሬሽን እንዲሆን ይሄንን መከራል። ሌላው ደግሞ እንግዲህ ትንሽ ልለው የምፈልገው እኔ ቤተክርስቲያንን መስለው በቦት ነው ብዙ ጊዜ ሰዎችን ስል welcome to the boat ላለው። እና ይሄ ማለት ሰዎች ከጨለማው ደሚደነቅ ብርሃን የፈለሱበት ከተለያየ ቦታ እግዚአብሔር በደሙ ቀድሶ እኛን ወደ ቦቱ ወደ መዳን ቦት ወይ ወደ ኖህ መርከብ እንዳዳነ እኛ ደግሞ ወደ ክርስቶስ ውስጥ የገባንበት ነው። በዚህ ውስጥ እንግዲህ የኛ ስራ equipped ሆነን ዓለም ላይ ውጪ ያሉትን ሊሰጥሙ ያሉትን መታደግ ነው። ተግባባን? ስለዚህ very very important we need one another በጣም እናስፈልጋል አንዳችን ካንዳችን ጋር እንፈላለጋለን because we are one body ደሞ በጣም ጥቂት መብራቶች ነን። እና ስንጸልይም እንትናን ለእንትና ብለን ስንጸልይ እሱ የሆነ ነገር እንደገደበ ሳይሆን እግዚአብሔርን ስለያንዳንዱ ቅዱሳን በዚህ ምድር ላይ ስላለው እያመሰገነን እንድንጸልይ ለሌሎችም ሰዎች እግዚአብሔር ይህንን የልቦና አይን እንዲያበራ በቃ ይህን የመጥራት ተስፋ እንደበቃ እንዲረዱ እንድንጸልይላቸው በጌታ ፍቅር ጠይቃለሁ። እና እንግዲህ ከዚህ በኋላም በሜልበርን ላይ አይ ቢሊቭ ሊደሮች የትም ቦታ ያላችሁ ለትውልዱ እንደምጸልዩ አይ ቢሊቭ በቅርብ ደግሞ እግዚአብሔር በቀበሮችን ይከፍትልናል አብረን እንደምንጸልይ አብረን ባለንበት ቦታም እንደምንሰራ ከእንደገና ነገሮቻችን ሪስቶር አድርገን ብዙዎችን ከድራግ ከአልኮል እናቶች ብዙ ብሮክን ሃርቶች አሉ በጣም በጣም ብዙ ብሮክን ሃርቶች ወጣቶቻቸው ልጆቻቸው የሚያለቅሱ ለነሱም እንደዚህም አብረን እነሱን የምንደርስበት ሪሶርሳችንም ደግሞ አሎኬት የምናደርግበት እንደው በፕሬዘንስ ራሱ ሰዎችን የምንነካበት ለዓለም እንደ ጨውና እንደ ብርሃን ሆነን ወተን ደግሞ የጌታን ስራ የምንሰራበት ዘመን እንደሚሆን አምናለሁና
ብዙ የሚጠቃቀሙ ነጥቦችን ነው ሁላችሁም ስታነሱ የነበረው። ምንድነው ትልቁ ነገር ለጄኔሬሽን ለትውልድ ምንድነው ትተን የምንሄደው? አሁን የምናየው ነገር ሪሶርስ ከማባከን ውጪ ያየነው ጠቃሚ ነገር ጎልቶ የሚታይ ምንም ነገር የለም። ሪሶርስ ነው እየባከነ ያለው። ኢቭን እንኳን ተጋባዥ እንግዳዎች በሚመጡበት ሰዓት እንኳን ከዛ ይልቅ ግን እናንተ ሪሶርስ እያባከናችሁ ነው። እናንተ አንድ ሆኑ፣ እግዚአብሔር ያለ ፍቅር አይሰራም፣ ያለ አንድነት አይሰራም እያለ ያንን ሰጥተውን ቢሄዱ ጠቀሜታ ይኖረዋል ብዬ አስባለሁ። እግዚአብሔር አምላክ ይባርካችሁ። እንደዚህ እንደዚህ ይጠቅማሉ ያስተምራሉ የምንላቸውን ውይይቶች ከዚህ በኋላ የሚያያዝን በተለያየ መንገድ እንቀርባለን። ለመጨረሻ ጊዜ እንግዲህ ሳልናገር የማልቀረው ያምትሉት ነገር ካለ በመጨረሻ የምሰጣችሁ እድል አጫጭር ነገር እና ሰዓታችንም ስላለቀ መጨረሻ ላይ በቀለ ማጠቃለያ ይሄን ሳልላላት የምትሉት ነገር ካለ ድሉ ለእናንተ። ስለ ቤተ ክርስቲያን እያወራን ነው፣ ትልቅ አጋጣሚ ነው። ይህንን እድል አግኝተን አንዳንድ ሀሳቦች አንስተን አውርተናል እና በየትኛው አቅጣጫ የቤተ ክርስቲያን መሪዎች የሆነ ምእመን የሆነ ብቻል በየትኛው በተቻለን አቅም ወደ አንድነት ወደ ፍቅር ብንመጣ መልካም ነው። ዛሬ ስታዩ አለማ በመድራዊ ምሬት መሪዎች እንዴት ፍቅርን ማምጣት እንደሚችሉ የኛ ሀገር መሪ አሳይተውናል። ቤተክርስቲያን አክቹአሊ ከዚህ ቀድማ ማሄድ ሲገባት ገና ተመልሰን መሪያችን እንዳደረገን ብለን እየተናገረን ነው። ምን አይል እንደተበለጠን ማየት እንችላለን። አሁን አንድ ነገር ይላለው እንመለስና የራሳችን ይጓ አስቀምጠን የኛ የምንለውን ነገር አስቀምጠን የክርስቶስን ተልእኮ ይዘን ወደ አንድነት እንምጣ። የኛ ነገር የኛ የሚለው ነገር ቢቀር ቢቆም በዚህ ላይ ፍጻሜ ቢያገኝ መሪያችን አብይ ሲሄድ ኤርትራ የሚፈልገው ነገር አለ፣ ኢትዮጵያ የምትፈልገው ነገር አለ። ችግር የለም ህዝቡ አንድ ይሁን እንጂ እንዳለ ሁሉ ብዙ የጣልነው ነገር አለ። ልንጥል የሚገባ ብዙ ነገሮች አሉ። ልጆቻችሁን እዩ፣ ልጆቻችን እዩ። በእኛ ምክንያት ከቤተ ክርስቲያን ወጥቶ አገልጋይ መሆን ሲገባቸው በየሜዳ ላይ በተለያዩ ህይወት ያሉ ልጆቻችሁን አንድ በአንድ ማየት ጀምሩ። ጌታ ይረዳናል። በዚህ ልብ ወደ አንድነት እንድንመጣ በጣም አበረታታለሁ። ጌታ ይባርካችሁ። ሻሎም። ኑና የእግዚአብሔርን ቅጥር እንስራ። ክብር ለእግዚአብሔር ይሁን። ኑና እግዚአብሔርን ቅጥር እንስራ። ትውልዱን እንታደግ። ባለፈው ጊዜ ቁጭ ብዬ አንድ ስለ ቸርች በደንብ ሳስብ አንድ ቸርች ፉሊ በከተማ ላይ ኦፕሬት ለማድረግ the minimum of 500 ብርቱ ሰዎች ያስፈልጉታል። ብርቱ ሰዎች ብዙ ነው፣ ስራው ሰፊ ነው እና ብዙ ሰራተኞች ያስፈልጋሉ። ስለዚህ ሃያላኖች ጉልበታችሁን አበርቱ። እግዚአብሔር ደግሞ ኦፖርቹኒቲ ሰጥናል። ሎንግ አይደለም የሆነው፣ በቅርብ እግዚአብሔር ይሄንን ባንታዛ ስር ተገናኝተን ይሄን የእግዚአብሔር ነገር እንመክራለን ብዬ አምናለሁ እና ለጫዋል ነው። ሌላ ማለት መፈልገው እንዳለ ለቦዲ ኦፍ ክራይስት ነው። በተለይ በሜልበርን በአውስትራሊያ ላለነው በጌታ በኢየሱስ ክርስቶስ የተሰጠን ጸጋ ያለን ነገር የተትረፈረፈ ነው። በሁለት እግር የሚያስቆመን አይደለም። እግዚአብሔር ጋር ጠቅልለን መግባት እንችላለን። እግዚአብሔር ዘንድ በረከቱ አለ፣ ሰላሙ አለ፣ ብዙ ነገር። እግዚአብሔር በታላቅ ደረጃ ነው በልጁ ነው የልጁ የኢየሱስ ክርስቶስ ደም ነው የፈሰሰልን። እንደዛም ሆኖ ደግሞ እግዚአብሔር ደግሞ አባት ብለን እንድንጠራው ልጁ አድርጎናል። ስለዚህ ከተለያየ ነገር እንድትወጡ በተለይ በቦዲ ኦፍ ክራይስት ጌታን የተቀበላችሁ በሙሉ ከተለያየ ኮምፕሮማይዝ ካረጋችሁበት ነገር ለትንሽ ለትልቅ ነገር ብላችሁ በተለያየ ቅድም ባነሳናቸው በገንዘብም በምንም በተለያየ ጉዳይ ውስጥ ካላችሁበት ነገር ዲተርማይን አርጋችሁ እንድትወጡ። ለምን? ምክንያቱም ትልቅ ነገር ኖሮ ትልቁን ነገር ማጣት ነው። ያኛውም አይያዝም ይሄኛውም አይያዝም። እንደዚህ ከመንሆን አጽድተን ወደ እግዚአብሔር ብንገባ እግዚአብሔር ታላቅ ነገር በእኛ ላይ እንደሚገልጽ እውን ነው። እግዚአብሔር ወንድማችን ቅድም ሲለ ነበር እግዚአብሔር ድሮም ያው ነው፣ መቼም ክርስቶስ ኢየሱስ መቼም ያው ነውና ከብዙ ነገር እንውጣ። ቁጭ ብለን ዲተርማይን እናድርግና እንውጣ። በቃ ይሄን ነገር አላረጋውም ብለን ዲተርማይን አርገን እንድንወጣ አደፋፍራቸዋለሁ። ኢየሱስ ጌታ ነው። አሜን።